በአገርአቀፍ ደረጃ ለሚስተዋሉ ቁርሾችና መገፋፋቶች መፍትሄ ለማምጣት የሽግግር ፍት አስፈላጊ መሆኑ ተገለጸ ብሔራዊ የሽግግር ፖሊሲ ለመቅረጽ እየተሰራ መሆኑም ተገልጿል ፖሊሱን የሚያዘጋጀው የባለሙያዎች ቡድን አሁን ላይ እየተሰሩ ባሉ ስራዎች ዙሪያ ለጋዜጠኞችም ገለጽ አድርገዋል ወንደ ሰናፍ ወርቅ ተጨማሪ አለው ሀገራት ከእርስ በርስ ጦርነት ግጭትና አንባገነን ስርዓቶች ሲላቀቁ ሽግግራቸው ውጤታማ እንዲሆንና ዘላቂ ሰላም እንዲገነባ በማሰብ የሽግግር ፍትህን ተግባራዊ ያደርጋሉ ታዲያ ኢትዮጵያም ይህንን ለመተግበር የሚያስችል የሽግግር ፍትህ ፖሊሲን ለመቅረጽ እንቅስቃሴ ጀምራለች ለዚህም እንዲረዳ በፍትህ ሚኒስቴር በኩል ፖሊሲውን የማዘጋጀትና የመምራት ኃላፊነት የተጣለበት ገለልተኛ የሽግግር ፍትህ ፖሊሲ ዝግጅት ቡድን ተቋቁሞ ቡድኑም በቀጣይ ለሚደረጉ ውይይቶች ግብአት ለመሰብሰብ የሚያግዝ መነሻ ሀሳቦችን የያዘ ሰነድ አዘጋጅቶ አቅርቧል የዚህ የባለሙያዎች ቡድን አባል የሆኑት ዶክተር ማርሸት ታደሰ ለጋዜጠኞች በሰጡት ገለጻ እንዳሉት በሀገራችን ለተደራረቡ ችግሮች የሽግግር ጊዜ ፍትህ አስፈላጊ ነው ከመቼውም ጊዜ በላይ የተለያዩ ጉዳዮችና ሁነቶች ሁነቶች ሁኔታዎች እንደሚያሳዩት በሀገራችን የሽግግር ፍትህ አስፈላጊ ነው ለተደራረቡት ቁርሾች በደሎች መገፋፋቶች ችግሮቻችን ጉልህ የሰብአዊ መብጥሰቶች አንድ መድኃኒት ነው ስለዚህ በተገቢው መንገድ ቀይሶ በተገቢው መንገድ ቀርጾ የሀገርን ችግር የሀገርን የተደራረበ ጉሌ ሰብአዊ በተለያየ ጊዜ የሚከሰተውን ተደጋጋሚ መጠነሰፊ ግጭት የማስቆሚያ መንገዱ ብቻኛው ባይባልም አንዱ የሽግግር ፍትህ ነው ስለዚህ ሽግግር ፍትህ ለሀገራችን ያስፈልጋታል ባለሙያዎቹ እንደሚሉት የሽግግር ፍትህ የተለያዩ ጉዳዮችን የያዘ ነው ሂደቱ በዋናነት ተጠያቂነትን እንዲያሰፍን እውነትን እንዲያፈላልግ ማካካሻ እንዲኖር የህግና ፍትህ ተቋማት ለውጥ እንዲኖርና ምህረት የሚባሉ ሳቢዎችን የሚይዝ ነው ታዲያ በቀጣይነት የሚዘጋጀው የሽግግር ፍትህ ፖሊሲ በሰሜን ኢትዮጵያ ከተከሰተው ጦርነት ጋር ብቻ የተገናኘ ነው የሚለው በጋዜጠኞች ለባለሙያዎቹ ቡድን የቀረበ ጥያቄ ሲሆን የባለሙያዎቹ ቡድን አባል የሆኑት አቶ አዲስ ጌትነት እንደሚሉት ይህንን ብቻ የሚመለከት ሳይሆን ሀገር አቀፍ ነው እንደ ሀገርም ችግሮቹ መጠነ ሰፊ ይዘት ያላቸው ሀገራዊ አውድ ያላቸው በመሆኑ በተለያየ ሀገራችን ክፍል እየተፈጸሙ ያሉ በመሆኑ ለነዚህ ልባት መስጠት በሚችል መልኩ ሀገር አቀፍ ብሔራዊ ይዘት ያለው የሽግግር ፍትህ ፖሊሲ ነው የሚቀረጸው ስለዚህ የሽግግር ፍትህ ሂደት ሲባል አንድን አካባቢ ብቻ ማከለ ሳይሆን እንደ ሀገር ተግባራዊ የሚደረግ ነው ነው ዶክተር ማርሸት ታደሰ እንደሚሉት ደግሞ በቀጣይ ለፖሊሲው ግብአት የሚሆኑ ሀሳቦችን ለመሰብሰብ የሚያስችል ምክክርን ከተለያዩ አካላት ጋር ለማካሄድ ከአምሳ በላይ ቦታዎች በተለያዩ መስፈርቶች ተመርጠዋል አገር አቀፍ ውይይቱም በየካቲቶር ይጀመራል የባለሙያዎቹ ቡድን ይፋ ያደረገው በኢትዮጵያ የሽግግር ፍትህ የፖሊሲ አቅጣጫ ሰነድ አንኳር ውሳኔን የሚሹ ጉዳዮችን የያዘ ነው ቀዳሚው የሽግግር ፍትሁ ከመች ጀመር የሚለው ነው ባለሙያዎቹ ሊወስኑት በሳይንስ በሪሰርችን ቢሆን አመላካች ሀሳብ ይዘው ሊመጡባቸው ማይችሉ ሁለት ወይም ሶስት ፅንሰ ሀሳቦች ተካተዋል በሰነዱ አንደኛው የሽግግር ፍትህ ትግበራው ከየትኛው የኢትዮጵያ ታሪክ ይጀምር ነው የትኛው ቁስላችን ነው ዛሬና ትናንታችንን ዛሬና ነጋችንን ያበላሸው ስለዚህ ሽግግር ፍትህ ሊፈታው ተገቢው መፍትሄ ሊሰጠው የሚገባው በየትኛው ጊዜ የተፈጸመው ቁርሾ በደል የሰብዊ መብት ነው የሚለውን በተመለከተ ውሳኔ የሚሻ ሀሳብ በሚል አምስት ስድስት የሚሆኑ አማራጮችን ጊዜዎችን አካቶ አቅርበዋል ማለት ከዚህ በተጨማሪ ሌላኛው ውሳኔን የሚሻ ተብሎ የተቀመጠው ጉዳይ ባህላዊና ሀገር በቀል ሴቶች በሂደቱ ምን ሚና ይኑራቸው የሚለው ነው ሁለተኛው አንኳር ውሳኔ የሚሻው ጉዳይ ሀገሩ ብዙ ባህል ወግ ያለው ሀገር ነው ሚና ይኑራቸው እነዚህ በየአካባቢው ምናቃቸው ሀገሩን በአንድም በሌላም መልኩ ሲያግዙ ሲረዱ የመጡ ባህላዊ የግጭት አፈታት ስልቶች ዘዴዎች እሴቶች በሽግግር ፍትህ ሂደቱ ምን ሚና ይኑራቸው ኢትዮጵያኖች ወጉን ባህሉን እሴቱን የሚተገብሩ አባቶች ሀሳብ ሰጥተው በፖሊሲ ማዕቀፉ ሊካተት የሚገባው ተብሎ የተካተተ ነው በቀጣይ በተለያዩ ምዕራፎች ውስጥ አልፎ በአገር አቀፍ ደረጃ የሚዘጋጀው የሽግግር ፍትህ ፖሊሲ ሀገሪቱን ከተለያዩ አለመግባባቶችና ቁርሾች አላቁ ዘላቂ ሰላም የሰፈነባት እንድትሆን ያግዛል የሚል ተስፋ በባለሙያዎቹ ተጥሎበታል እዚህ ጉዳይ ላይ እንቆያለን ተመልካቾቻችን እንግዳ ጋብዘናል እንግዳችን ዶክተር ማርሸ ታደሰ የሽግግር ፍትህ የፖሊሲ ዝግጅት ባለሙያዎች ቡድን አባል ናቸው ከሳቸው ጋር ነው የምንቆየው በጣም አመሰግናለሁ ዶክተር እኔም አመሰግናለሁ ስለጋብዛቸውኝ መልካም እንግዲህ ቀደም ሲል ያየነው ዜና አለ የዚህ የፍትህ የሽግግር ፍትህ የፖሊሲ ዝግጅት ላይ ነው ያለው ዛሬ ማብራሪያ የሰጣችሁበት ሰነዱ አጠቃላይ ዝግጅቱ ምን ይመስላል ማን ነው አዘጋጆቹ እና ማን ናቸው ስብስቦቹ ያለፋችሁበት ምዕራፍ ምን ይመስላል ከሚለው እንጀምር አመሰግናለሁ አንተነ በድጋሜ እንግዲህ ዛሬ ማብራሪያ የተሰጠበት ሰነድ የሽግግር ፍትህ የፖሊሲ ማዕቀፍ አማራጮች በሚል የካቲት አካባቢ አሳስ ላይ ይፋ የተደረገ ሰነድ ነው በፍትህ ሚኒስቴር የተለያዩ ሶሻል ሚዲያዎች እና በሌሎች ስልቶች ይፋ የተደረገ ነው ለውይይት መነሻነት የተዘጋጀ ሰነድ ነው ሰነዱ ለማዘጋጀት በዋናነት ሁለት ምዕራፎች ነበሩት አንደኛው ፍትህ ሚኒስቴር ባዋቀረው እና ባቋቋመው የባለማዎች ቡድን የተደረገ ጥናት ነው በተለያዩ የሽግግር ፍትህ ሀሳቦች ላይ ጥናት ተደርጎ የሽግግር ፍትህ በሀገራችን አስፈላጊ የሚያደርጋቸው አመላካች ጉዳዮች የፖሊሲ ዝግጅቱንም አስፈላጊ የሚያደረጉ የተለያዩ ሀሳቦች በሰነዱ እንደ ምክር ሀሳብ ተነስተው ለፍትህ ሚኒስትር ቀርቧል ማለት ነው ሁለተኛው ምዕራፍ አሁን ዛሬ መግለጫ የተሰጠበት እና ማብራሪያ የተሰጠበት የሽግግር ፍትህ የፖሊሲ ማዕቀፍ አማራጮች በሚል ታሳስ ላይ ይፋ የተደረገው ለህዝብ ነው ማለት ነው በጥናቱ ላይ መሰረት ተደርጎ የተዘጋጀ ሰነድ ነው ይሄ ሰነድ በዋናነት ሁለት ክፍሎች ያሉት በክፍል አንዱ የሽግግር ፍትህ ታሪካዊ ዳራን የሚዳስስ አለም አቀፍ ተሞክሮዎችን የሚያነሳ በክፍል ሁለቱ ደግሞ በሀገራችን የተለያዩ የሽግግር ፍትህ አማራጮችን ለምክር ሀሳብ መነሻነት ብቻ እነዚህ አማራጮች ኤግዞስቲቭ አደሉም ሌሎች አማራጮች በኢትዮጵያኖች በሌሎች ሊነሱና ጠቃሚ ሆነው ከታዩ ሊካተቱ የሚችሉ ናቸው እንደ ማንኛውም ውይይት መነሻ ሀሳብ ሰነድ ስለሚያስፈልግ ለውይይቱ መነሻነት የተዘጋጀ ነው በክፍል ሁለት የተለያዩ መነሻ ሀሳቦች እንደ አማራጭ የተለያዩ የሽግግር ፍት አማራጮችን ክስን ማካካሻን ተቋማዊ ለውጭንና ምህረትን መሰረት ያደረጉ እውነት ማፈላለግን መሰረት ያደረጉ የተለያዩ አማራጮች በማን እንዴት መቼ ይፈጸሙ የሚለውንም አካቶ በክፍል ሁለት ተካቷል ማለት ነው በክፍል ሶስት ይሄ ሰነድ እና የሚቀጥለው የሽግግር ፍትህ ፖሊሲ የሚመራበትን እና የአደረጃጀት ሁኔታዎችን የሚደነግግ ጉዳይ ነው ማለት ነው ስለዚህ ይሄ የባለሙያዎች ቡድን ይፋ ያደረገው ሰነድ በዋናነት ለሚዘጋጀው ፖሊሲ እና ለሚደረገው ምክር ሀሳብ እንደ መነሻነት የሚያገለግል ነው የፖሊሲ ዝግጅቱ በዋናነት ሶስት ምዕራፎች ይኖሩታል ማለት ነው አንደኛው የቅድመ ፖሊሲ ዝግጅት ነው ሁለተኛው ረቂቅ ፖሊሲ ማዘጋጀት ነው ሶስተኛው ምዕራፍና የመጨረሻው የተዘጋጀው ረቂቅ ላይ የተለያዩ ውይይቶችን እና ግብአቶችን ሰብስቦ ለሚመለከተው የሚኒስትር መስሪያ ቤት ማስረከብ ይሆናል ማለት ነው እና በዚህ ጉዳይ ላይ የነበረ ግልጽነት እና ተመሳሳይ ሀሳብ የተዛቡ አረዳዶችና አዘጋገቦች እንዳይኖሩ ዛሬ መግለጫ እንደመነሻና እንደ መነሻ እና መጀመሪያ ሊሰጥ የተቻለው ማለት ነው ያ ምናልባት ዶክተር ማርሸት ለምን አስፈለገ የሚል ጥያቄ ውስጥ ያለ ለምሳሌ አንደኛ አዲስ ነው ምንድነው ትራንዚሽናል ጃስቲስ ነው ምን አስፈለገ እስካሁን ምንድነው ያለው ፍትህ ስርዓታችን ላይ ምን ስለታየ ነው ሽግግር የሚባል ሀሳብ ሊጨምርበት የተፈለገ በጣም መሰረታዊ ጉዳይ ነው ያነሳው እንዳልኩት በዚኛው በተጋራው ይፋ በተደረገው ሰነድም በጥናቱም የተመላከተው አብሶ በዚኛው ሰነድ ክፍል አንድ ከታሪካዊ ዳራው ባሻገር የሽግግር ፍትህ አስፈላጊነት በሀገራችን የሚል አንድ ሀሳብ አለማለ ነው የተካተተ እንግዲህ እንደሚታወቀው አገራችን በተለያዩ ጊዜ የተለያዩ አይነት ባህሪ ያላቸው ሽግግሮችን አካሄዳለች በእነዚህ የሽግግር ወቅቶች ያለፉትን ጉለቶች በደሎች መጠነ የሰብዊ የሰብአዊ እና ሌሎች ኢፍታዊነትን ለመዳሰስ የተደረጉ ሙከራዎችና ልምምዶች ነበሩ የራሳቸው አስተዋጽኦም የራሳቸው ያበረከቱት ፋይዳ ቢኖርም በዋናነት ግን እነዚህ ልምምዶችና ሙከራዎች ሀገራችንን በእውነት እና በርቅ ላይ የተመሰረተች እና ዘላቂ ሰላም ያለባት ለማድረግ አላስቻሉም ማለት ነው ማለት የሚጠበቅባቸውን አስተዋጽኦ ሊያበረክቱ አልቻሉም እነዚህ ልምምዶችና ሙከራዎች በጥናቱም እንደተመለከተው የነዚህ የተለያዩ ልምምዶችና ሙከራዎች የታሰበውን አላማና ግብ አለማሳካት አንደኛው ምክንያት በተቀናጀና በተዋሃደ በሚመጋገብ መልኩ በፖሊሲ ማዕቀፍ ተመርተው አለመተግበራቸው ነው አንደኛው አላማቸውን ላለማሳካታቸው እንደ ምክንያት ሊጠቀስ የሚችለው ከዚህ በመነሳት ሀገራችን አሁን ካለችበት አውድና ሁኔታዎች እንዲሁም የተለያዩ ምክር ሀሳቦች ለምሳሌ የጋራ ምርመራ ሪፖርት ቀርቧል በኢትዮጵያ ሰብዊ መብት ኮሚሽን እና በተባበሩት መንግስታት የሰብዊ መብት ከፍተኛ ጽፈት ቤት አንዱ ምክር ሀሳብ ኢትዮጵያ ችግሮቿን ለመፍታት አብሶ ከሰሜኑ ጦርነት ጋር በተያያዘ ሁሉን አቀፍና የተዋሃደ የሽግግር ፍት ስራ ላይ መዋል እንደሚገባ በቅርቡ የተፈረመውም የሰላም ስምምነት የሽግግር ፍትህን ተጠቅሞ የተፈጸሙ ጉል ሰብአዊ መፍታት ተገቢውን መፍትሄ መስጠት ያስፈልጋል የሚል አመልካችና የሽግግር ፍትህ አስፈላጊነትን ያጎሉ ጉዳዮች ናቸው ማለት ነው ከዚህ በላይ ግን ቅድም እንዳልኩት ሀገራችን የተለያዩ የሽግግር ሁኔታዎችና አውዶች ውስጥ ብታልፍም ያለፉትን በደሎች ቁርሾዎች ከፍተኛ የሰብዊ መብት ጥሰቶች በቂና ተገቢ የሆነ ምላሽ ሰታ ዘላቂ ሰላምን አንጥታ ዲሞክራሲያዊ ሽግግር ማድረግ አልቻለችም ከዚህም በዘለለ የበደሎቹ የጉለቶቹ የመከፋፈሎቹ የጥሰቶቹ አለመፈታት ለተደጋጋሚና ተደራራቢ ግጭቶች እንደ ቤንዚልና ከፍተኛ አስተዋጽኦ ሲያገለግል የቆየ ነው ማለት ነው ስለዚህ ምናልባት ይሄ መነሻ ሆኖ ነው አሁን የሽግግር ፍልት ሂደቱ ላይ ለምሳሌ በሰሜኒ የሀገሪቱ ክፍል የተካሄዱ የነበረው ይሄ ግጭት አለ ቆሟል እና ከነበሩ ጦርነት አንፃር የሰላም ስምነቱ ጋር ብቻ የሚመለከቱ አንድ ክፍል አለ ለምሳሌ ሲብራሩ ከነበሩት ነገር በዚህ ፖሊሲው ሁሉን አቀፍ እንዲሆን ለምሳሌ ላይ ብቻ አለ በየሀገሮቹ ያሉ ግጭቶች እዛም ዚ ቅድም ያሉት ነገር አለ በደንብ ፍት ሽግግር ላይ ስላልተሰራበት ተደጋጋሚ ሆነ የሚነሱ የሃይማኖትም የብሄርም የፖለቲካም የአመለካከትም ጥላቻዎች አሉ ከዛ ወደ ግጭት ያምራል ከዛ ወደ ሀገር ትርምስ ያምራል እነዚህ ነገሮች አንደኛው ሰሜኑን ብቻ ነው ፎከስ የሚያደርገው ወይም ደግሞ ሌሎቹንም በማቀፍነት ይዛል እዚ ጋ አንተና አንድ ግልጽ ሊሆን የሚገባው ጉዳይ ይሄ የሽግግር ፍትህ ፖሊሲን ለማዘጋጀት የሚደረግ ስራ ነው ማለት ነው የተጋራው ሰነድም የሽግግር ፍት ረቂቅ ዶክመንት ሳይሆን ለውይይት ለምክክር መነሻ የሚሆን ሰነድ ሁለተኛው ስለዚህ እነማን ይወያዩ ማለት ነው ተሳታፊ እሱንም የሽግግር ፍትህ ፖሊሲውም እንደገና የተጋራውም ሰነድ ከሰሜኑ ጦርነት ጋር ብቻ የሚገናኝ አደለም የሚዘጋጀው ሰነድ አንድ ክፍል አለው ማለት ሳይሆን የምችለው የሽግግር ፖሊሲውም ይሁን እነዚህም ሰነድ እየተዘጋጁ ያሉት ብሔራዊና ሀገር አቀፍ ጉዳዮችን ለመፍታት እንጂ ከሰሜኑ ጦርነት ጋር ብቻ የሚገናኝ አይደለም ለምን በጥናቱም እንደተመላከተው የዚች ሀገር ችግርና ያለንበት ሁኔታ ከጦርነቱም በፊት ከጦርነቱም በኋላ ያሉ አመልካች ጉዳዮች ቁስሎች በደሎች በአግባቡ መፍታት መዳሰስ አለብን ሀገሩን ለማሻገር በፍት በእውነትና በእርቅ ላይ ተመስርቶ ማለት ነው ሁለተኛ ከማጋየት ምክክር ይደረጋል የሚለውን በተመለከተ የተጋራው ሰነድ ለውይይቱ መነሻ የሚሆን ሀሳብ ለማሰባሰብ ለማደርጀት ለማጠንከር ነው ስለዚህ ፍኖተ ካርታ አዘጋጅተናል እንደ ባለሙያ ቡድን ይህ ፍኖተ ካርታ ከማጋ መቼ የት ምክክር ይደረጋል እንዴት ይደረጋል የሚለውንም በቂ ደረጃ የሚመልስ ነው ማለት ነው አንተነዚ ጋር ግልጽ መሆን የሚያስፈልገው የሽግግር ፖሊሲ የዝግጅት ሂደት ከሌላ ፖሊሲ ይለያል ለምን አንዱ የሽግግር ፍትህ ፖሊሲ ውጤታማነትን የሚወስነው ጉዳይ አካታች አሳታፊ በሆነ ሂደት ሽግግር ፍትህ ፖሊሲውን መቅረጽ ያስፈልጋል ማለት ነው ስለዚህ ባህላዊ ፍትህ ስርዓታችን ይካተትበታል ለህዝብ እንደ ሀሳብ ቀርበዋል ለህዝብ ሀሳብ ሰጥቶበት አስተያየት ሰጥቶበት የሚካተተው የሽግግር ፍትህ አቅጣጫና ስልት ከባህራዊ የግጭት አፈታተስ ሴቶች ጋር እንዴት ተዋህዶ እንጠቀምበታለን የሚለውንም የሚፈታ ይሆናል ማለት ነው ከማጋ የሚለው ጋር ግን አጽኖት ለመስጠት የሽግግር ፍትህ ውጤታማ እንዲሆን አካታት አሳታፊ ከመሆኑም ባሻገር ግልጽና ነጻ መሆን አለበት ማለት ነው ዛሬም የተደረገው ገለጻ እና ማብራሪያ ዶክመንቱ እንግዲህ እንዳልኩት አሳስነው ለህዝብ ይፋ የተደረገው በዚህ ጉዳይ ላይ ግልጽነት መዛነፎች እንዳይፈጠሩም ለማድረግ ከእንግዲህ እንግዲህ ከከወዲው ስራ መስራት ያስፈልጋል በሚል ነው ማለት ነው የተደረገው ማብራሪያ አንተነ በጣም ነው ማመሰግነው ዶክተር ማርሸት ታደሰ የሽግግር ፍትህ ፖሊሲ ዝግጅት ባለሙያዎች ቡድን አባል እንግዲህ ውይይቶች ሲደረጉ ደግሞ መልሰን ተገናኝተን ይህን ጉዳይ ምን አብላላ ይሆናል ብዬ ተስፋ አደርጋለሁ በጣም ነው ማመሰግነው ተጋብዛችሁኛ ማመሰግናለሁ ዶክተር